الله أكبر الله أكبر. Jarir bin Abdullah, may Allah be pleased with him, narrated that Allah's Messenger, peace be upon him, said, Allah will not be merciful to those who are not merciful to mankind. Sahih al-Bukhari, Volume 9, Book of Tawheed, Chapter 2, Hadith number 7376. Alhamdulillah, salatu salamu ala rasulillah sallallahu alayhi wa sallam. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك آمين يا رب العالمين. ومن ملكته intermediate value theorem ነው። intermediate value theorem የሚባለው ባጭሩ ኮንሰፕቱን ስንረዳ f of x continuous ነው ከs ከb ባለው ማለት ነው። እዚህ ጋር ኢንክሉድድ ናቸው a እና b። በዚህ እንትን ውስጥ ዶሜን ውስጥ continuous ነው f of x አችን ፈንክሽናችን። ከእንደገና ደግሞ f of a እና f of b ኦፖዚት ሳይን ሊኖራቸው ይገባል። አንዱ ፖዚቲቭ አንዱ ኔጌቲቭ መሆን አለበት። እሱ ነው እንትኑ ማለት ነው ኮንዲሽኑ። ከዚህ በኋላ ቀጥሎ ኮንቲኒየስ ከሆነ እና ደግሞ ኦፖዚት ሳይን ካላቸው የሆነ ሲ ያለን እሱ ደግሞ f of c 0 የሚሰጠን ወይም ሩት ነው ማለት ነው። ያ c የሚባለው ሩት ነው። f of c 0 የሚሰጠን ይሄንን በእንትን ለመመልከት ያክል በቀላሉ ለመመልከት ያክል ለምሳሌ አንድ ግራፍ አለን እንበል። ይሄ ግራፍ እንደዚህ ይሄዳል እንበል። ከዛ እዚህ ጋር a ቢኖረን እዚህ ጋር ደግሞ b ቢኖረን አሁን ይሄ f of x ነው። እዚህ ጋር x ነው ያለን። f of b ማለት እዚች ጋር ነው አይደለ? ይሄኛው f of b ነው። f of a ማለት ደግሞ በዚህ በኩል መተን እንደዚህ ስንሄድ የምናገኘው ነው። ይሄ f of a ነው። ተመልከቱት። አሁን f of b ፖዚቲቭ ነው አይደል? f of a ደግሞ ኔጌቲቭ ነው። ስለዚህ ኦፖዚት ሳይን አላቸው ፕላስ ደግሞ ኮንቲኒየስ ነው። ከኤስ ከቢ ያለው ቫልዩ ኮንቲኒየስ ነው ስታዩት ማለት ነው። እዚህ ኮንቲኒየስ መስመር አላቸው። ስለዚህ እዚች ጋር ሲ የምትባላለች ምን የምትሰጠን ኤፍ ኦፍ ሲ 0 የምትሰጠን ማለት ነው። ይሄ 0 ነው። እዚች ጋር ኤፍ ኦፍ ኤክስ ጋር ስትመጡ 0 ነው አይደል የሚሰጣችሁ? እዚህ ጋር ምንም ቫልዩ የለም። ስለዚህ ሲ ላይ 0ን አልፏታል ወይም ኤክስን ይሄንን መስመር ኤክስ አክሲስን ቆርጦት ነው የሚያልፈው ማለት ነው። ኮንቲኒየስ መሆኑ የሚጠቅመን ለዛ ነው። ለምሳሌ እንደዚህ ቢሆን እንደዚህ መጥቶ ከዛ እንደዚህ መሄድ ቢሆን አሁን a እና b ኔጌቲቭ አሁን እዚህ ጋር a እና እዚህ ጋር b ብንል የa ቫልዩ ኔጌቲቭ ነው f of a የb ቫልዩ ደግሞ f of b ፖዚቲቭ ነው እንደምታዩት አይደለ? f of b ፖዚቲቭ ነው f of a ኔጌቲቭ ነው። a ጋር ስትመጡ ግን አልቆረጠውም ወይም ደግሞ ሩት የለንም። ስለዚህ ይሄ ለምንድነው ከተባለ እዚች ጋር ኮንቲኒየስ አይደለም፣ ጃምፕ አድርጓል። ጃምፕ ስላለ ኮንቲኒየስ አይደለም እዚህ ጋር ማለት ነው። እዚህ ጋር ኮንቲኒየስ ነው። ለዛ ነው መጀመሪያ ላይ ኮንዲሽን ያስቀመጥንለት ኮንቲኒየስ መሆን አለበት። በዚህ ኢንተርቫል ውስጥ ከኤስ ከቢ ባለው ውስጥ ኮንቲኒየስ መሆን አለበት። እሱ ኮንቲኒየስ ከሆነ እዚች ጋር ሩት ሲ የምትባል ሩት ትኖረናለች። ኤፍ ኦፍ ሲ 0 የምትሰጠን ማለት ነው። ስለዚህ እሱን መጀመሪያ ኮንዲሽን ማጣራት አለባችሁ። ከኤስ ከቢ ኮንቲኒየስ ነው ወይ የሚለውና ሁለተኛ ደግሞ ኤ እና ቢ ላይ ኦፖዚት ሳይን ይሰጠናል የሚለው እነሱ ከተሟሉ በቃ ሚኖረን እንትን ሩት ከኤስ ከቢ ባለው ኢንተርቫል ውስጥ ሩት ይኖረናል ማለት ነው። ጥያቄ ስንመለከት ክሊር ይሆናል። እስካሁን ክሊር ካልሆነ show that the equation x squared plus sin 2x አለ equals 1 minus x cubed አለ። ይሄ ደግሞ at least one solution in 0 2 ማለት ነው። አሁን ከ0 እስከ 2 የመጀመሪያው እንትናችን የሚሆነው የመጀመሪያው ጥያቄያችን የሚሆነው ከ0 እስከ 2 ኮንቲኒየስ ነው ወይ ነው። ኮንቲኒየስ ከሆነ ይሄኛው መቀጠል እንችላለን። ኮንቲኒየስ ካልሆነ ማቆም አለብን። ስለዚህ መጀመሪያ f of x-ን እናምጣው። ይሄ ወደ f of x ስላልተለወጠ እነዚህን ወደዚህ እናምጣቸው ወይም እነዚህን ወደዚህ ማምጣት ትችላላችሁ፣ ችግር የለውም። ስለዚህ ወደ ፈንክሽን ለመለወጥ x squared plus sin 2x plus x squared ይሆናል። ይሄ ኔጌቲቭ ፕላስ ይሆናል። ወደዚህ ሲመጣ -1 ይሰጠናል። f ኮንቲኒየስ ነው። ከ0 እስከ 2 ቼክ ማድረግ ትችላላችሁ። ኮንቲኒየስ ነው። እዚህ ጋር ሳይን ነው። ሳይንም ያው ከ0 እስከ 2 ኮንቲኒየስ እንደሆነች እናውቃለን። ሌሎቹ ፖሊኖሚያል ናቸው። ስለዚህ ከ0 እስከ 2 ኮንቲኒየስ ነው ኤፋችን። f of 0 ደግሞ -1 ነው። 0ን ብንተካ እዚህ ጋር 0 0 0 -1 ብቻ ይቀረናል። f of 2 ደግሞ ተኩት
8 ይሰጠናል x cubed 4 ይሰጠናል 2 square sin 4 አለ -1 ስለዚህ 8 ሲደመር 4 ሲቀነስ 1 11 አለ ከዛ sin 4ን ደግሞ ያው ሰርቻለሁ ግን ማክሲመም ራሱ ሚኒመም ራሱ የሚሆነን -1 ነው ሳይን ከ-1 እስከ 1 ድረስ ነው አይደለ በዚህ መሃል ነው ፍላክቹዌት የሚያደርገው ሳይን እንደዚህ ያላር የሚሄደው ስለዚህ ከ-1 እና በ1 መካከል ነው ሳይን የሚሆነው ከዚህ በላይም ከዚህ በታችም መውረድ አይችልም ስለዚህ ሚኒመም ራሱ -1 ብላችሁ ብትሰሩት 11 ሲቀነስ 1 10 ነበር የሚሆነው ይሄ ደግሞ ፖዚቲቭ ነው ግን sin 4 0.07 ነው አጠጋግቸው ማለት ነው ስለዚህ እንደምረው 11.07 ነው ፖዚቲቭ ነው ይሄኛው እዚህ ጋር ያሳያችሁ ሚኒመም እንኳን በጣም አነሰ ቢባል ሳይን ሊሆን የሚችለው -1 ስለሆነ ነው እሱ ደግሞ ሲቀናነስ ራሱ 10 ነው የሚመጣው ፖዚቲቭ ነው ስለዚህ ማይነስ እና ፕላስ አገኘን 0 ላይ ኔጌቲቭ ነው 2 ላይ ፖዚቲቭ ነው ስለዚህ ሁለቱንም ኮንዲሽኖች አሟልቷል ኦፖዚት ሳይን አላቸው ፕላስ ደግሞ ኮንቲኒየስ ነው ስለዚህ ኮሮላሪ ኦፍ IVT ይሄኛው ማንዳቶሪ ነው ይሄንን እንዳትረሱት ባይ IVT ቲዮረም ወይ ደግሞ ኮሮላሪ ኦፍ IVT ማለት አለባችሁ ሁልጊዜ ማለት ነው ይሄንን ካላስቀመጣችሁ ይሄ ራሱ ግሬድ የሚያስቀንስ ነው ጥያቄ ላይ ምናምን የሚሆነው ማለት ነው ስለዚህ by corollary of IVT f of x equals 0 has at least one solution between 0 and 2 እንላለን በ0 እና በ2 መካከል አንድ ሶሉሽን ቢያንስ ይኖረዋል የሚለውን ያሳየናል ይሄኛው ብዙ አፕሊኬሽኖች አሉት በጣም እንትኖቹ ራሱ ለምሳሌ አሁን ብዙ በጣም ትላልቅ ኢኩዌሽኖች x the power of 8 plus x the power of 7 plus 6 x the power of 5 እያልን ብንቀጥል ወይም ከዚህም በላይ ብናረጋው ማለት ነው ከዛ በኋላ የዚህን ሶሉሽን መስራት አንችልም በእጃችን ማለት ነው ግን አውቶሜትድ እንትን ይሰራልናል አይደል ማትላብ ምናምን የመሳሰሉት ሶፍትዌሮች ይሰሩልናል እነዚህን እንትኖች የነዚህን ሩታቸውን ዜሮ የሚያረጋቸውን ቫልዩዎች ማለት ነው እየቀጠለ መሄድ ቢሆን ራሱ ትላልቅ ቢሆኑም ይሰሩልናል እነሱ ከሚሰሩበት አሰራር አንዱ ይሄኛው ነው በርግጥ ከዚህ የተሻለ አልጎሪዝም አላቸው ይሄኛው የወረደ ነው ከዚህ የተሻለ አሰራር አለው ግን ይሄኛውም በዚህ መሰረት ይሰሩታል ማለት ነው ራንደምሊ የሆኑ ቁጥሮችን ይወስዱና ከዛ ኔጌቲቭ እና ፖዚቲቭ ከመጣ በእነሱ መካከል ያካፈሉ ያቺ ነምበር ላይ እስኪደርሱ ድረስ እንትን ይሉታል ማለት ነው እየከፋፈሉ ያቺ ሩቷ ላይ እስኪደርሱ ድረስ ይሰሩታል ማለት ነው እሱ ምናልባት አወሳስብባችሁ ሊሆን ይችላል ችግር የለውም ግን አፕሊኬሽን አለው ነው የፖይንት እንድትይዙት የፈለኩት ማለት ነው ብዙ አፕሊኬሽኖች ላይ ይጠቅማቸዋል አሁን ግን ለፈተናውም ቢሆን እንትን ማለታችሁ መስራታችሁ እንትን ነው አስፈላጊ ነው እና ጥያቄዎችን ደግሞ መመልከት ትችላላችሁ በሚቀጥለው ክላስ የምንመለከተው ቻፕተር 4 ነው የሚሆነው ቻፕተር 4 ደግሞ ዴሪቬቲቭ ላይ ማለት ነው ሰፋ ያለ ቻፕተር ነው እሱን በሚቀጥለው ክላስ እናያለን እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ